መንግስተ ሰማያት መቅረቧን አስቦና አልቅሶ ንስሐም ክውን እያለ ያለ ወገኖች፣ ንስሐ ማለት ብዙ ትርጉም አለው። ልብሳችን እስካለሽ በጠራ ውሃና በሳሙና እንደምናጠፋ ሁሉ በኃጢአት የቆሸሸው፣ በነገር የቆሸሸው፣ በመተላለፍ የቆሸሸው ማንነታችን ውሳጣሚ አካላችን የሚታጠበውና እንደ በረድ የሚነጻው በንስሐ ብቻ እሱ ይርዳን። ስለዚህ መንግስተ ሰማያት የምትገባው የመጀመሪያ ንስሐ የገቡ ሰዎች ናቸው። ሌላው መንግስተ ሰማያት የምትገባው ለማን ነው ስንል በመንፈስ ድሆች ሆኑ ይለናል መጽሐፍ። በምን ድሆች ሆኑ? ቅዱስ ማቴዎስ በማቴዎስ ወንጌል ምዕራፍ 5 ቁጥር 3 ላይ እንዲህ አለ፣ በመንፈስ ድሆች የሆኑ ብፁዓን ናቸው መንግሥተ ሰማያት የእነርሱ ናትና ይላል መጽሐፍ። ወንድሞቼ እህቶቼ፣ ምንድን ነው በመንፈስ ድሃ መሆን ማለት ስንል መተርጉማን በብዙ መንገድ ይፈቱታል። ብዙ ያወቀ ቢሆን ይሄ እውቀት ከእግዚአብሔር ዘንድ ሲታይ አናሳ ነውና እኔ ምንም አላውቅም የማረባ ሰው ነኝ ብሎ ራሱ ዝቅ ማድረግ ነው። ምንም ባለጠጋ ቢሆን ብልጥግና ከእግዚአብሔር ዘንድ ነውና ይሄ ገንዘቤ የኔ ስላልሆነ ብሎ ከገንዘቡ በታች ራሱን ዝቅ ማድረግ የሚችል ሰው ማለት። ምንም ባለስልጣን ቢሆን የነገሥታት ንጉሥ እርሱ የስልጣን ባለቤት እግዚአብሔር ነውና ብሎ ከስልጣኑ በታች ራሱን የሚያዋርድ ሰው ማለት ነው። በመንፈስ ድሃ የሆነ ማለት እንዲህ ራሳችንን ዝቅ ዝቅ ስናደርግ፣ ራሳችንን ስናዋርድ እግዚአብሔር ምንን ያዋርሰናል ማለት ነው? መንግሥተ ሰማያት። ቅዱስ ጴጥሮስ እንዲያ በአንደኛ ጴጥሮስ ምዕራፍ 5 ቁጥር 5 ላይ እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋውን ይሰጣቸዋል። እስቲ እግዚአብሔር በሉ ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋውን ይሰጣል። ለሁላችን ጸጋውን ይስጥ። እግዚአብሔር የሚወደው ትዕቢተኛውን ሳይሆን ማንን ነው የሚወደው? ትሑቱን ነው የሚወደው። ዛሬ በዘመናችን በምናየው አይነት ሰዎችን ማለት አይደለም። ዛሬ እንኳን ባለስልጣን ሆኖ አይደለም፣ ኪሱ ላይ ጥቂት ሳንቲም ያለው ሰው ምን ያክል ደረቱ እንደሚነፋ አውቀዋል። ዛሬ ብዙ ያወቀ አይደለም፣ ጥቂት አይነት እውቀት ያለው ሰው ምን ያክል እንደሚታጀር እናውቃለን። ዛሬ ሀገር ገዥ የሆነ አይደለም፣ የወለጅ ትንሽ መንደርን የሚያስተዳድር ሰው ምን ያክል አስቸጋሪ እንደሆነ ሁላችን እናውቃለን። እግዚአብሔር መንግሥት ግን የሚወረሰው በትህትና ራስን ዝቅ ዝቅ በማድረግ መጽሐፍ ደግሞ ራሳቸውን ዝቅ ዝቅ የሚያደርጉ ምን ይሆናሉ ነው የሚለው? ከፍ ከፍ ይላሉ ነው የሚለው። ራሱን ዝቅ የሚያደርግ ሰው በተፈጥሮ እንኳን ስንመለከት ፍሬ ያለው ሰው፣ ፍሬን የያዘ እህል ፍሬውን መሸከም ስለማይችል ከአዝርቱ መካከል ተለይቶ ራሱን ዝቅ ሲያደርግ እንመለከታል። ፍሬ የሌላቸው ፍሬ አልባዎች ደግሞ እንዲሁ ነው። እንግዲህ ራስ እንደ ኢየሩሳሌም ሴቶች አንገታቸውን ፈገግ እያደረጉ እንደሚያሳዩት ማለት ነው። ስለዚህ እግዚአብሔርን መንግሥት ለመውረስ ምን ያስፈልጋል ስንል በመንፈስ ድሃ ሆኖ ራስን ዝቅ ዝቅ ማድረግ ያስፈልጋል ማለት ነው። እሱ አምላካችን እግዚአብሔር ይርዳል። ሌላኛው የእግዚአብሔርን መንግሥት ለመውረስ ምን ያስፈልጋል ስንል
ስለ ጽድቅ መሰለል ያስፈልጋል። ቅዱስ ማቴዎስ በማቴዎስ ወንጌል ምዕራፍ 5 ቁጥር 10 ላይ እንዲህ አለ፣ ስለ ጽድቅ የሚሰደዱ ብፁዓን ናቸው መንግሥተ ሰማያት የእነርሱ ናትና ይላል። ምንድን ነው ስለ ጽድቅ መሰደድ? የዚህን ዓለም ዝና፣ የዚህን ዓለም ከበሬታ፣ የዚህን ዓለም ስልጣን፣ የዚህን ዓለም እውቀት ሁሉ ንቀው ስለ እግዚአብሔርና ስለ ፍቅሩ ሲሉ በዱር በገደሉ በዋሻው በበረሃ ውስጥ ሁሉ ያላቸው ሁሉን ትተው የሚኖሩ ሰዎች ሆት ማለት ዛሬ በመልካቸው የምንተማመንባቸው ከእግዚአብሔር እንዲያሳርጉን ጠዋትና ማታ በምልጃ የምንለምናቸው እኚህ ስነ ጽድቅ የሰደዱ ቅዱሳን እኮ ናቸው። መቼስ በዚህ ሰዓት ሁሉ መተረክ እንችል ነበር። ሁሉ ያላቸው ሁሉ ሰጥቷቸው እግዚአብሔርና ፍቅሩ ይሻለናል ብለው ከዘመነው ዓለም ይልቅ ከደላውና ከተመቸ ሕይወት ቤት ይልቅ መጠጊያ እንደሌላቸው ቀበሮች ጉድጓድን እየማሱ ድንጋዩን እየተንተራሱ ጤዛውን እየላሱ ድምፅ አራቤቱን ግርማሌቱን እየታገሱ በበረሃ በዶሮ በገደሉ የሚኖሩ ቅዱሳን ማለት ወገኖቼ፣ ፈለገ ቅዱሳንን ካልተከተልን፣ ስለ ጽድቅን ካልተሰደድን፣ የጽድቅን ምክሮች ካልተጓዝን የእግዚአብሔርን መንግሥት ማግኘት ምን ያክል ከባድ እንደሆነች መጽሐፍ ይናገራል። በክብረ ቅዱሳን ስለ ጽድቅ የተሰደዱ ሰዎችን እንደ ሰማይ ከዋክብት እንደ ምድር አሸዋ የበዙትን ይነግረናል። እነ ቅዱስ ጊዮርጊስ የተዋበች ሚስት አግብተው የአባቱን ዙፋን ከመረከብ ይልቅ ስለምን ተሰደደ ተናግሮ ስለምን ተሰደደ ስለተሰደደ ለቅዱስ ገብረ ክርስቶስ እንዲህ አባታቸው የንግሥና ዙፋን ከመረከብ ይልቅ በባለጠጋ ሰው ደጅ ወድቀው ራፊ ጨርቅና ፍርፋሪ የበሉ ፀሐይና ዝናቡ የተፈራረቀባቸው ከነፍስና ወለቅ የእግዚአብሔርን መንግሥት መርጠው ምን ያክል የክርስትና ጉዞ እንደተጓዙ መሳፊ ነበር። ሌሎቹም ብዙ ናቸው። ከአነሱ ግን እነ ቅዱስ አርስ የማይነሳል እነ ቅዱስ ክርስቶስ ሰምራ አይነሳል እነ ቅዱስ ክርስቲን አይነሳል እነ ቅዱስ ማርያም ግብፃዊት ይነሳሉ። ወገኖቼ የእግዚአብሔር ፍቅር ገብቷቸው መንግሥቱ ምን ያክል ለሕይወታቸው እንደሚያስፈልጋቸው ተረድተው ስለ ጽድቅ የተሰደዱ ብዙ ናቸው። ስለዚህ ምዕመናን ስለ ጽድቅ የሚሰደዱ ሁሉ ብፁዓን ናቸው፣ መንግሥተ ሰማያት የማን ናትና ይላል የእነርሱ ናትና። ሌላው መንግሥተ ሰማያት ለማን ትገባለች ስንል የእግዚአብሔርን ፈቃድ ለሚያደርጉ ሰዎች። የማን ፈቃድ? የሰው ፈቃድ አለ? የማን ፈቃድ አለ? የእግዚአብሔር ፈቃድ። የሰው ፈቃድ እንብላ ነው? የእግዚአብሔር ፈቃድ ደግሞ ጾሙ ነው። የሰው ፈቃድ የምንጠቅ ነው? የእግዚአብሔር ፈቃድ ደግሞ መጾቱ ነው። የሰው ፈቃድ ሰውነት እንድመቸው ማድረግ ነው። የእግዚአብሔር ፈቃድ ደግሞ ስግዱ ነው። የሰው ፈቃድ ለስጋ ፈቃድ ብቻ የሚመቸውን ማድረግ ነው። የእግዚአብሔር ፈቃድ ደግሞ ለነፍሳችን ብቻ የሚመቸውን ማድረግ ነው። መጽሐፍ እንደዚህ ይላል፣ የማቴዎስ ወንጌል ምዕራፍ 7 ቁጥር 21 ላይ እንዲህ ተብሎ ተጽፏልና የሰማይ
በሰማይ ያለው አባቴ ፍቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚልን ሁሉ መንግስተ ሰማያት የሚገባ አይደለም ተብሎ ተጽፏል። የእግዚአብሔር ፍቃድ አድርገን መንግስቱን እንድንወርስ አምላካችን እግዚአብሔር በቸርነቱ ሁላችን ይርዳ። የመጨረሻው መንግስተ ሰማያት ለማን ትገባለች ስንል ወደ እግዚአብሔር ለሚመለሱ ሰዎች። ወደ ማን ለሚመለሱ? ወደ ማን ለሚመለሱ? ወደ እግዚአብሔር ለሚመለሱ ሰዎች እግዚአብሔር መንግስት ትገባቸዋለች። የማቴዎስ ወንጌል ምዕራፍ 18 ቁጥር 3 ላይ እውነት እውነት እላቸዋለሁ ካልተመለሳችሁ እንደ ሕፃን ካልሆናችሁ ወደ መንግሥተ ሰማያት ከቶ አትገቡም ተብሎ ተጽፏል። እንድንመለስ ማን ይመለስ? ሰው በራሱ ፈቃድ መመለስ ይችላል? በማን ፈቃድ ነው የምንመለስ? በእግዚአብሔር ፈቃድ። ምንም ቃሉን ብናውቅ ምንም ብናስተውል እርሱ ወዶና ፈቅዶ ካልመለሰ በስተቀር የሰው ልጅ አይመለስም። ነቢዩ ሕዝቅኤል ተናግሯል፣ ጌታ ሆይ ወደ አንተ እንድንመለስ አንተ መልስ ይላል። ከኃጢአት ከርኩሰት ከክፋት ከጥላቻ ከቂም ከበደል ከአክራሪ ብሔርተኝነት አምላካችን እግዚአብሔር በቸርነቱ መልሶን መንግሥተ ሰማያትን እንድንወርስ ሁላችን ይርዳ፣ ሁላችን ይርዳ። መንግሥተ ሰማያት ቀርባለችና ንስሐ ግቡ። እንግዲህ ይሄ ነው የመጨረሻው የሰው ልጅ የእግዚአብሔርን መንግሥት ሊወርስ የሚችለው በዮሐንስ ወንጌል ምዕራፍ 6 ቁጥር 54 ላይ የተጻፈውን ቃል መፈጸም ሲችል የመጨረሻው መደምደሚያ ነው። እንጨት ይሰበሰባል፣ በምን ይታሰራል? በልጥ በገመድ ይታሰራል። ጽድቃችን፣ በጎ ነገራችን፣ ንስሐ መግባታችን፣ ለድሃ መመጾታችን፣ ገዳም መሳማችን፣ ለተቸገረው ጨርቅ ማልበሳችን፣ እነዚህ ሁሉ የሚታሰሩትና የእግዚአብሔርን መንግሥት የምንወርስበት የመጨረሻው ማኅተም ቅዱስ ዮሐንስ ወንጌላዊ በዮሐንስ ወንጌል ምዕራፍ 6 ቁጥር 54 ላይ የተጻፈውን ቃል ስንፈጽም ነው። ሥጋዬን የበላ ምን አለ? ደሜን የጠጣ ምን አለው? አለ አቤት፣ የዘላለም ሕይወት አለው። ወገኖች ያ የዘላለም ሕይወት ማን ነው ስንል በዚህ ወንጌል ምዕራፍ 6 ቁጥር 37 ላይ እነሆ ከሰማይ የወረደ የሕይወት እንጀራ እኔ ነኝ ብሎ የነገረን ክርስቶስ ቅዱስ ሥጋው ክቡር ደሙን እሱ እንድንበላ። ሥጋውን ካልበላን ደሙን ካልጠጣን መንግሥቱን መውረስ አንችልም። ለምን? የእግዚአብሔርን መንግሥት ያጣነው በመብል ምክንያት ስለሆነ። በኦሪት ዘፍጥረት ምዕራፍ 3 ቁጥር 1 ላይ ያለው ታውቃላችሁ፣ የሰው ልጅ ርስቱን ያጣው በዕፀ በለስ በሚበላ ምክንያት። ስለዚህ በሚበላ ምክንያት ያጣውን መንግሥቱ መልሶ እንዲገባበት እግዚአብሔር ወልድ ኢየሱስ ክርስቶስ የሕይወትን ምግብ ሆኖ ነው የመጣው። ለዚህ ነው አባ ሕርያቆስ መጽሐፍ ቅዳሴው ላይ ማርያም ሆይ ስለዚህ እንወድሻለን፣ ከፍ ከፍ እናደርግሻለን፣ የሕይወትን ምግብ አማኑኤልን ያፈራሽልን ያስገኘሽልን አንቺ ነሽ። ስለዚህ የሕይወታችን ምግብ የሕይወታችን መጠጥ የተዘጋው ደጅ የሚከፈትበት ከኃጢአት የምንነጻበት መተላለፋችን የሚደመሰሰበት መንግሥቱን የምንወርስበት የማን ሥጋ ነው? የማን ደም ነው? ኢየሱስ ክርስቶስ ቅዱስ ሥጋው ክቡር ደሙ ነውና ምእመናን እንግዲህ 2014 ዘመነ ማርቆስን ስንይዝ መንግሥቱን እንዴት አድርጌ መውረስ እችላለሁ የሚለውን እነዚህ ያስቀመጥናቸው የተማማርናቸውን በሕይወታችሁ እያወጣችሁ እያወረዳችሁ እግዚአብሔርን እንዲያግዛችሁ እየጸለያችሁ ለመንግሥቱ የሚበቃ
መልካሙ ስራ እየሰራችሁ እንድትዘጋጁ ስንል በእግዚአብሔር ስም ለማሳሰብ እንሞክራለን እንፈልጋለን። ያሰማረን የመከረን አምላካችን ክብር ምስጋና ይግባው። በሰማነው ቃል 30-60 ሞተው ያማረ ፍሬ እንድናፈራ አምላካችን እግዚአብሔር በቸርነቱ ሁላችን ይርዳል። አገራችን ኢትዮጵያን ዳሯ መሳት ማላን ገነት ያደርግልን። ተዋህዶ ሃይማኖታችን ይጠብቅልን። ወስብሐት ለእግዚአብሔር።